እዚህ የምናየው ትሬል የተዘጋጀ ነው። መንግስት ያዘጋጀው ትሬል ነው። ዛሬ ስፔሻሊ ደስ የሚለው ነገር በብስክሌት ውድድር የሚያደርጉ ሰዎች አሉ ማለት ነው። እና ፍሮም ታይም ቱ ታይም እነሱን እናገኛቸው ይሆናል። እንዳንጠፋ ኦልሬዲ ፓርኩ ያዘጋጀው ወይም ስቴት ፎረስት ሰራተኞች ያዘጋጁት ማርኮች አሉ። በየተወሰነ እንደዚህ ቀለም ይቀቡታል ማለት ነው። ባለፈ ቪዲዮ ላይ ስንነጋገር የራሳችንን ማርክ ማድረግ ይኖርብን ይሆናል ተባብለን ተነጋግረን ነበረ እና ዛሬ ያንን መንገድ ተከትለን እንሄዳለን። ሆፕፉሊ እነዚህ ብስክሌት የሚወዳደሩ ሰዎችን አናስቸግራቸውም። ዙሪያውን እየዞሩ ነው የሚሄዱት፣ በተቻለ መጠን እንዳናስደነግጣቸው ማለት ነው። ሰው ኤክስፔክት የማያደርጉ ከሆነ ኤኒዌይስ መንገዳችንን በዛ ውስጥ ነው የምንሄደው።